ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሕግ አገልግሎት መምሪያ ከሕግ ባለሙያዎች አብይ ኮሚቴ እና በቅዱስ ሲኖዶስ የተዋቀረው ጊዜያዊ የሕግና የችሎት ጉዳዮች ክርክር አብይ ኮሚቴ የተሰጠ ወቅታዊ የሆነ የችሎት ውሎ ሪፖርት ነው። እንደ ሪፖርት ውሰዱት፣ እንደ መግለጫም ሳይሆን ሪፖርት ነው። ስለዚህ ምን ደረጃ እንደደረስን እና ምክንያቱም ባለፈው አርብ ዕለት ይህን ጉዳይ በተያያዘ ታስታውሱ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየደረሰባት ያለውን መንግስታዊ ተጽዕኖና ጫናን መሰረት ባደረገ መልኩ ህገ መንግስታዊ መብት ተጥሷል፣ እንደ አንድ የሃይማኖት ተቋም መብት ተጥሷል፣ የሃይማኖት ነጻነቴ ተገድቧል፣ የእኩልነት መብቴ ተገድቧል በሚል ዝርዝር ምክንያቶችን ጠቅሳ ስልጣን ባለው የፌዴራል ፍርድ ቤት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት ላይ አቤቱታ አቅርባለች። የእግድ አቤቱታ ማለት ነው። የእግድና የትእዛዝ አቤቱታ እና ያ ችሎት ለዛሬ ለቀን 29/2015 ዓ.ም ከሰዓቱ 8 ሰዓት ላይ ተለዋጭ ቀጠሮ ሰጥቶን ነበር እና እዚያ የደረስንበትን ሁኔታ ዛሬ ለእናንተ ለምእመናን የማወቅ መብትም ስላለባችሁ ለማሳወቅ ነው። ከዚያ ቀደም እንግዲህ ዛሬ ስታዩን ማቅ ለብሰናል፣ በሐዘን ድባብ ውስጥ ነው ያለነው። ይህ ማለት ደግሞ ቀኖናዊና ሲኖዶሳዊ የሆነ ውሳኔውን ተከትለን እኛም እንደ አንድ ኦርቶዶክሳዊ ልጅነት የቤተ ክርስቲያንን ትእዛዝ ተቀብለን ነው እዚህ አደባባይ ላይ የተገኘ ነው። ነገር ግን በዚህ ሰዓት መገኘት የነበረብን እኛ እንግዲህ በተሰጠው በነነዌ ጾም ጸሎትና ምህላ መርሃ ግብር መሰረት መገኘት የነበረብን በአውደ ምህረቷ ነበር። ነገር ግን እናንተ ምእመናን ማወቅ ስላለባችሁ ኢትዮጵያውያንም ምእመናንም ኦርቶዶክሳውያን ሌሎችም እምነት ተከታይ የሆናችሁ ያለውን ነገር ያለውን ይሄርን ያለነውን የህግ አግባብ የማወቅ መብትም ስላለባችሁ ይህንን ለማሳወቅ ነው ዛሬ ይህንን መግለጫ መስጠት ወይም ሪፖርት መግለጥ ያስፈለገ። ስለዚህ አቶ አንዱ አለም የዚህ የችሎት ጉዳዮች የበላይ ኃላፊ ናቸው፣ ሰብሳቢ ናቸው እና እሳቸው የደረስንበትን ነገር ይገልጻሉ ማለት ነው። አመሰግናለሁ። እሺ፣ እኔም አመሰግናለሁ ወንድሜ አያሌው እንደገለጸው በዛሬው ቀጠሮ የነበረው በልደታ ከፍተኛ ፍርድ ቤት ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት ትእዛዝ እንዲሰጠን ጥያቄ አቅርበን ነበረ። ከዚህ ቀደም እንደገለጽ ነው በአንድ በኩል ትእዛዝ ሲባል ውሳኔም ሊሆን ይችል ነበረ። ፍርድ ቤቶች ግን ወይም ችሎቶች ማብራሪያ የሚፈልግ ጉዳይ ነው ብለው ካመኑ ማብራሪያ ይጠይቃሉ ማለት ነው እና በአንድ በኩል ውሳኔም ብለን አሳውቀን ስለነበረ ዛሬ ውሳኔ አልተሰጠም። ይሄ የተለመደ አሰራር ነው። ችሎቱ በሶስት ዳኞች የሚመራ ችሎት ነው። በችሎት ተሰይሞ ጋዜጠኞችም ሌሎችም ሰዎች ባሉበት የሚፈልጓቸው ጥያቄዎች ላይ ማብራሪያ ተሰጥቷል ማለት ነው። በጠበቆች ወደ 10 ምንሆን ጠበቆች ቀርበን በእያንዳንዱ ነጥብ ላይ በጠየቅነው ላይ ማብራሪያ ሰጥተናል። አጠቃላይ የተነሱ ጉዳዮች አሉ፣ እንዲብራሩ የተጠየቁ ጉዳዮች አሉ። ከነዚሁም አንደኛ የችሎቱ ይህን ጉዳይ እንዴት እንደሚያይ እንዳመንበት ተጠይቀን ለዚሁ ማብራሪያ ሰጥተናል። ይህ ችሎት በአዋጅ ቁጥር 1234 ህዝባር 13 አንቀጽ 11 ንዑስ አንቀጽ 3 መሰረት የተቋቋመ በህገ መንግስቱ ምዕራፍ 3 ላይ የተደነገጉ ሰብአዊ መብቶች እና መሰረታዊ ነጻነቶች በሚጣሱ ጊዜ ትእዛዝ የሚሰጥ ችሎት መሆኑን አብራርተናል። በዚህ መሰረት ይሄ ችሎት በዚህ ጉዳይ ላይ ማብራሪያ መስጠት እንደሚችል ትእዛዝን መስጠት እንደሚችል ማለት ይቅርታ ጠቅሰን አስረድተናል። ከዚህ በመቀጠል ችሎቱ እንዲብራሩለት የጠየቃቸው ጉዳዮች በምን መልኩ ትእዛዝ ሊሰጥ እንደሚችል፣ ይህም ማለት ትእዛዝ ቢሰጥ ማንም ያስፈጸመው ምንድን ነው እንዲሆን የምትፈልጉት በሚል ነው የቀረበው። ከዚህ ቀደም በዚህ መግለጫ በተሰጠበት ጊዜ እንደገለጽንላችሁ ያቀረብናቸው ዳኝነቶች በመሰረታዊነት አንደኛ ተጠሪ ተብለው በአብዮታችን ላይ የተገለጹት ሰዎች እነ አቡነ ሳዊሮስ፣ አባ ሳዊሮስ በቀድሞ ስማቸው አቡነ ሳዊሮስ የሚባሉ ግለሰብ፣
ናሳቸው እና 25 ሌሎች ተጠሪዎች እንዲሁም ሌሎች የመንግስት ተቋማት ላይ ነው ይክስ የቀረበው ወይም አቤቱታ የቀረበው። ይሄ ቡድን እናንተም እንደምታውቁት አቤቱታ ከቀረበ በኋላ ራሱ የአመልካች የቅዱስ ቤተክርስቲያን ንብረት ለበኃይል ለመንጠቅ ያደረገ ባለው ሙከራ የሰውቱ ላይ የጠፋ ነው። በአንዳንድ ቦታዎች ቤተክርስቲያን ንብረቷ ተነጥቃለች። በአንዳንድ ቦታዎች ህዝቡ ተከላክሎ መልሷል። ግን የጸታይሎች የሰዎችን ህይወት ቀጥፈዋል። እና ይሄን በተመለከተ ይሄ ቡድን ወደ እነዚህ ቦታዎች እንዳይገባ እንደምንፈልግ እንዲታገድ ችሎቱም ይሄን የመስጠት መብት እንዳለው ጠበቆች አብራርተዋል። ከዛ ጋር በተያያዘ የማን ኃላፊነት ነው በሚለውና ማን ነው ይሄን ያደረገ ያለው በሚል ችሎቱ ላቀረበ ጥያቄ ከጠበቆች ይህ የተደረገ ያለው በኦሮሚያ ጸጥታ ኃይሎች ድጋፍ እንደሆነ ለችሎቱ ተገልጿል። ይሄ በየቦታው እንግዲህ ጸጥታ ኃይሎች ናቸው የሰው ህይወት እየቀጠፈ ያሉት። የምዕመናን ግጭትም አይደለም። እነኚህ ሰዎች ጥቂት ናቸው። ነገር ግን ከጀርባቸው ከፍተኛ የሆነ የጸጥታ ኃይል እያገዛቸው ይሄን ሬዚስት ለማድረግ የሚሞክር ሰላማዊ ሰው ላይ ጥይት እየተኮሰ ነው እየሞተ ያለው ሰው። ይሄ ለችሎቱ በሚገባ በጠበቆች ተገልጾለታል። ያው ዳኞቹም በተለያየ ሚዲያ እንደሚሰሙት ብንጠብቅም በፎርማል አካሄድ ግን በጠበቆች ሊገለጽ ይገባ ነበርና አንደኛው ትዕዛዝ ለዚህ የጸጥታ ኃይል ከዚህ ድርጊቱ እንዲታቀብ እንደምንፈልግ ጠይቀናል ማለት ነው። በሌላ በኩል ሌሎችም አካላት ጠቅላይ ሚኒስትሩን ጨምሮ የሰጧቸው ማብራሪያዎች በቀጣይ እየተፈጸሙ የሚሄዱ ከሆነ ቀጣይ ሌላ ጥሰት እንደሆኑ እንደሚቆጠር ከግምት ውስጥ በማስገባት ለሚመለከታቸው አካላት ኃላፊነቶቹ በአግባቡ እንዲወጡ ትዕዛዝ እንዲሰጥ ጠይቀናል ማለት ነው። ንብረትን በተመለከተም የጸጥታ ኃይሎች አንደኛ የመጠበቅ የማስጠበቅ ግዴታ አለባቸው። እሱን እንዲወጡ ትዕዛዝ እንዲሰጣቸው ለችሎቱ አመልክተናል። ችሎቱ ከዚህ ቀጥሎ የጠየቃቸው አንድ መሰረታዊ ጥያቄ ጠየቀዋል። ይህ ችሎት የሃይማኖት ጉዳይን በተመለከተ ምን አይነት ትዕዛዝ እንዲሰጥ ተጠብቃላችሁ ወይስ ማየትስ ይችላል በሚል የተነሳ ጥያቄ ነበር። ያንንም በተመለከተ ከጠበቆች በተሰጠ ምላሽ ጉዳዩ ያለው በሁለት የሃይማኖት ቡድኖች መካከል ሳይሆን ይሄ ጉዳይ አንድ የሃይማኖት ተቋም አለ ከዛ ሃይማኖት ተቋም በተገለሉ በአሁኑ ሰዓት ደግሞ እንደማንኛውም ግለሰብ የሆኑ ሁለት ቡድኖች መካከል መሆኑ ለችሎቱ አስረድተናል። ይሄም ማለት አንድ ሰው ክርስትናን የሚወስደው የክርስትና ሹመትም ጵጵስናም ቢሆን ከአመልካች ቤተክርስቲያን እንደሆነ ገልጸን ይሄ ሙሉ በሙሉ በአመልካች ቤተክርስቲያን እስከ ተሻረ ድረስ ጉዳዩ አሁን ላይ የሚገኘው በሃይማኖት ተቋምና በመደበኛ ግለሰቦች መካከል መሆኑን አስረድተን ችሎቱ ይሄንንም መዝግቧል ማለት ነው። በሌላ በኩል ከችሎት የተነሳው ጥያቄ ስላስቸኳይነት በተመለከተ ነው። ለምንድነው በአፋጣኝ እንዲቀርብ የተፈለገው በሚል ጥያቄ ቀርቧል። ይሄን በተመለከተ ከዚህ ቀደም እኔና እሳቸው አቶ አያሌው ጠበቃ በችሎት ቀርበንም አስረድተን ነበር። ይሄ ችሎት በአፋጣኝ ትዕዛዝ የማይሰጥ ከሆነ የሰው ህይወት ይቀጠፋል ብለን ለተከበሩ የችሎቱ ዳኞች አስረድተን ነበር። አርብ ዕለት በመሆኑ አርብ ስራ ለመስራትና ትዕዛዙን ለማውጣት ስለሚከብድ ለሮብ ለሚቀጥለው ሮብ ለካቲት 1 ነበር የተቀጠርነውና ከዛ በፊት ካልተሰራ የሰው ህይወት እንደሚቀጠፍ ጭምር ነግረናቸው ከሚገባው በላይ ጊዜውን አሳጥረው ነው የሰሩልንና ኢቨን በዚህ ሁሉ መሃል በርካታ ወገኖቻችን ህይወታቸውን አጥተዋል። ቀዳሚና ወድ አሁንም ለዚህ ችሎት ደግመን ያስረዳነው ይሄንን ነው። አሁንም ቀጠሮ የሚረዝም ቢሆን አሁንም መደበኛ ፋይል እንድንከፍት የሚጠበቅ ቢሆን የሰው ህይወት ከዚህ በላይ እንደሚጠፋ አስረድተናል። ይህንንም ታሳቢ ያደረገ በኋላ ላይ የሚመጣበት ቀጠሮ ተሰጥቷል ማለት ነው። በሁለተኛ ደረጃ ችሎት የጠየቀው እኛ የጠየቅነው በአጠቃላይ እግድ መሆኑን ታሳቢ ያደርጋችሁ ነው። ይህን የምገልጽላችሁ እግድ እንዲሰጥ ያሰባችሁት ምን አይነት ክስ ልታቀርቡ ነው? እስከዛሬስ ምን ላይ ደርሳችኋል? የሚል ጥያቄ አቅርቧል። ያን በተመለከተ የኢትዮጵያ ቤተክርስቲያን ካላት ሰፊ ምዕመን አንጻር ጥቃት የደረሰባቸው ያሉት አብያተ ክርስቲያናት ከብዛታቸው አንጻር ልናደርግ የምንችለው በቂ ጊዜ ወስደን ሰፋ ያለ ክስ ማዘጋጀት መሆኑን ከግምት አስገብተን 3 ወር ጊዜ ጠይቀን ነበር።
ሶስት ወሩ ለምንድን ነው ሶስት ወር ደስ እንዲታገድ ይፈልጋችሁት ነው የፍርድ ቤቱ ጥያቄ ያንን ጠበቆች ሶስት ወሩ በጣም አጭር ጊዜ እንደሆነ እንደው አሁን ግብ ተሰጥቷል ሰፊ ጊዜ ወስደን መዘጋጀት እንዳለብን ጭምር ለፍርድ ቤቱ አስገንዝበናል ፍርድ ቤቱም ይሄንን መዝግቦ በቀጣይ ትዛዝ ይሰጥበታል ማለት ነው ይሄንንም ከግምት ውስጥ ወስዷል የጠየቀነው እግዱ ከተሰጠን የጠየቀነው ሶስት ወርም ሊሰጥ ይችላል ሊረዝ ሊያጥርም ይችላል ማለት ነው ይሄ የፍርድ ቤቱ ዲስክሬሽን ነው እኛ ግን ሶስት ወር እንደሚያንሰን ጭምር አስረድተናል እስከዛሬስ ምን ስራ ሰርታችኋል በሚል ችሎቱ ለጠየቀን ጥያቄም የማስረጃ ማሰባሰብ የምስክር ማሰባሰብ እና በክስ ውስጥ በተከሳሽነት የሚጠቃሉ ሰዎችን ማንነት የመለየት ስራ እስከዛሬ እንደተሰራ ለችሎቱ አስረድተናል በተጨማሪ አንዳንድ ቦታዎች ላይ ምስክር ብለን ያሰብናቸው ሰዎች ወደ አዲስ አበባ ለመምጣት ከኛ ጋርም ለመገናኘት የሚያዳግታቸው መሆኑን አሁን ባለው የሴኩሪቲ ሁኔታ ያም ከግምት ውስጥ አስገብተን ስራ እየተሰራ መሆኑን ግን ትንሽ ጊዜ እንደምንፈልግም አስረድተናል ማለት ነው በአጠቃላይ ይሄንን ችሎቱ ከግምት ውስጥ ከወሰደ በኋላ ሶስቱ ዳኞች ተነጋግረው መወሰን ያለባቸው በመሆኑ ቀጠሮ ለየካቲት 1 ሮብ 8 ሰዓት ቀጠሮ ሰጥቷል ማለት ነው ይሄን በተመለከተም እኛ እንደ ጠበቆች ካለን ኤክስፒሪንስ ማንጻር በጣም ጥሩ የሚባል ጉዳይ ነው ምክንያቱም ለአንድ ሰዓት ተኩል የሚሆን ማብራሪያ ነው ሲሰጥ የነበረው ከዚህ በፊት ባልተለመደ ሁኔታ ችሎቱም በጣም ፖዚቲቭ በሆነ አቀራረብ የችሎቱን የድምጽ መቅዳትና በኋላ ደግሞ ትራንስክራይበር የሚባለው ለሚገለብጡትና ሐላፊዎች ጭምር በቀጥታ ተዛዝ ሰጥቷቸው በአንድ ቀን ጉዳዩ ተገልብጦ እንዲመጣ ነገ ከምሳ ሰዓት በፊት እንዲደርስ ተዛዝ ሰጥቷል ይሄም አዲስ አካሄድ ነው እኛም ለዚህ ምስጋና እናቀርባለን ለችሎቱ ማለት ነው በአንድ ቀን እንዲመጣ በነገ ግማሽ ቀን ድረስ ይመጣላችኋል ነገ ከሰዓት ሰርተውት ለከነ ወዲያ ውሳኔ ማለት ነው ይሄ ችሎቱ ምን ያህል ትኩረት እንደሰጠው ግምት የወሰንበት ነው ከጠበቆች ጋር ከዛ በኋላ በነበረን ውይይትም ከዛም ባሻገር ወቅቱ ሲነሱ የነበሩ ጥያቄዎች በሙሉ አስፈላጊና እኛም አሳማኝ ሆኖ ያገኘናቸው ናቸው ከዛ አንጻር የችሎቱን የትኛውንም ትዛዝ ማክበራችን እንደጠበቀ ሆኖ ግን እስካሁን ለተደረገው ነገርም በጣም ምስጋና አለን ማለት ነው ይሄን ያለው በአንድና በሌላ መንገድ እዛው ችሎት ላይ እኛ ለማናገር የመጡ ሰዎች ነበሩ ሌላም ተጨማሪም የመሰረታዊ መብቶች ጥሰት እየተካሄደ እንደሆነም እየሰማን ነው እኛም ራሳችን በማህበራዊ ሚዲያም በሌላ ሚዲያዎች እንደምንሰማው መንገድ ላይም እንደምናየው እዛው ችሎት ድረስ ተማሪዎችና የተወሰኑ ሰራተኞች መጥተው እንዳናገሩልን አሁን ላይ ይሄንን ቡድን እንደ ወኪልም የማይት ጉዳይ ስለአለ ከዛ አንጻርም እንደሰማነው የተፈጠረ ችግር አለ ያንን በተመለከተ የዚህ ክስ አካል ይሁን አይሁን የሚለውን በተጨማሪ በመልኩ እንደምንሄድበትም ሌሎች የሙያ ባልደረቦቼ ማብራሪያ ሰጥተውበታል አጠቃላይ ችሎቱን ጉዳይ በተመለከተ ይሄ ነው ከኔ ጋር በጣም ነው ምናመሰግነው ማንስ አንዱ አለም ቡኬቶ ዝርዝር ማብራሪያዎችን ሰጥተዋል ከዚህ በኋላ ደግሞ አሁንም ይሄንን የክስ ሂደት እየሄድን እያለ ደግሞ በመንግስት በኩል ግልጽ የሆነ መንግስታዊ ጥቃት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የደረሰ ነው ስለዚህ የክሱ አካል ሊሆን የሚችልም ድርጊት ስለሆነ ከዚህ ጋር በተያዘ አጋጣሚ ሆኖ ችሎትም ይያለን ምእመናን መተው ያለቀሱ ያሉበት ሁኔታ ስላለ እሱን ትንሽዬ ማብራሪያ የተወሰነ ደቂቃ ይሰጡና ህጋዊ ተጠያቂነትም ያለበት በመሆኑ ለመንግስት ይሄንን ነገር አስምረንበት ማለፍ ያለብን ብለን ስለምናምን አስምረንበት ማለፍ አለብን ብለን ስለምናምን በዚህ ጉዳይ ላይ ደግሞ ጠበቃና የህግ አማካሪ የሆኑት ወንድማችን ዲያቆን ዘካርያስ በዚህ ጉዳይ ላይ አጠር ያለ ነገር ይገልጹላችኋል ማለት ነው። እሺ አመሰግናለሁ እግዚአብሔር ይስጥልን። እንግዲህ አጠቃላይ ዛሬ በችሎት የነበረንን ቆይታ ባልደረቦቼ እንደገለጹት ነው። ነገር ግን ለዚህ ጉዳይ በችሎት በሄድንበት ወቅት ወንድሜ እንደገለጸው ቅድም ምእመናን የቤተክርስቲያን ጉዳይ ነውና አንድም የችሎቱን ሁኔታ ለመከታተል አንድም ደግሞ ካሉበት ቦታ ስለጨነቃቸው በደረሰባቸው መዋከብ ስለተጨነቁም የህግ መፍቴም ካለው ብለው እንደ ህግ ባለሙያ ባለሙያዎች ለማማከር መጥተዋል ማለት ነው። ይህም ምንድን ነው? ያለባበስ ጉዳይ ነው። እኛ እዚህ የምትመለከቱን ዛሬ ምእመናን ከሌሊት ከጸሎተ ኪዳን ጀምሮ በምህላው ላይ ለብሰው እንደተገኙት ጥቁር ለብሰው መጥተዋል። ይሄ
በሁለት መንገድ ማየት ይኖርብናል ማለት ነው። የመጀመሪያው ከምንም በላይ የኢትዮጵያ ኦርቶዶክስ ተዋህዶ ምዕመናን እንደ አንድ አማኝ የሚመሩበት የክርስቲያኒቱ ዶግማ መጽሐፍ ቅዱሳዊ ህግ እንዳለ ሆኖ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በየጊዜው የሚያወጣቸው ውሳኔዎች ወይም የሚያስተላልፋቸው ትዛዞች ቀኖና ነው፣ የቤተክርስቲያኒቱ ቀኖና ነውና ምዕመናን ሊያከብሯቸው ግዴታ አለባቸው፣ ሃይማኖታዊ ግዴታ አለባቸው ማለት ነው። ስለዚህ ዛሬ ምዕመናን ጥቁር ለብሰው የዋሉት በየአብያተ ክርስቲያናቱ ተገኝተው ጧት ጸሎተ ምህላ የሚያደርሱት አሁንም በዚህን ሰዓት ማታ ጸሎተ ምህላ ላይ የተገኙት ሃይማኖታዊ ግዴታ በቅዱስ ሲኖዶስ ስለታዘዙ ነው። ይህን አለማክበር አይቻልም፣ ሃይማኖታዊ ግዴታም ነው። በሌላ መንገድ ስናየው ደግሞ ሃይማኖታዊ የሃይማኖትና የእምነት ነጻነት ነው።